12ኛ ክፍል ጧት ማትሪክ ተፈትኝ ማታ ስራ ጀመርኩ የናይት ክለብ ዓለም የሚባለው ነገር ተጀመረ እና በሴኩሪቲ ነው የምንወጣው በሴኩሪቲ ነው የምንገባው ለሊቱ ሙሉ እንሰራለን ቀኑን እንተኛለን ሊመሻሽ ሲል ደግሞ እንደገና እንወጣለን መቃም ሊሆን ይችላል ፊሻችንን ማጨስ ሊሆን ይችላል እኔ እኮ በግልጽ ዲያብሎስን ሳገለግል ነበርኩ ላይሮም ውስጥ እንኖራለን ታች ወርደን እንዘፍናለን እና አድሜ ሳይደርስ እናት ይችላል ላቀም ምን ጉዳይ አልችል ይሄን ጉዳይ የምችለው አይደለም ራሴን መቆጣጠር አልቻልኩም ተቀባበለኝ በደንብ አድርጎ ኦልሞስት አልበሜ አልቆ አሁን ከዚህ በኋላ ያለው የፕሮሞሽን ታይም ነው በመነልበት ሰዓት የኔን ስራ ይሰራ የነበረ ኪቦርዲስት ጓደኛዬ ስለ እግዚአብሔር ቃል መናገር ጀመረ ሊትራሊ ከራሴ ጋር ተቃለው በቃ ባይ ባህራት መጣቀው ወራጅ ጀመረ ከዛ ብድግ አልኩኝና ተነስቼ እዛ ቤተ ክርስቲያናቸው ወሰደኝ የመጨረሻ እብድ የተባለችው እንደ ራሷ እንደፈለገች የምትሆነው ያቺ ዘፋኝ የተባለችው ከታሰበም ደግሞ በማንኛውምነት ኃጢአተኛ እነሱ እኮ ተብሎ የምትባለዋ ሴት እሷ ጋር ነው እንግዲህ ጌታ የመጣው። እሺ እንግዲህ ብዙ ሰው በሚያቀኝ ኮኪ ወይም ደግሞ ኮከብ እባላለሁ። እንደዚህ ነው ብዬ የምለው የለም ታሪክ ኢየሱስ ነው። ስለኔ እንዲህ ነው ብዬ የምለው የለም ኮኪ ያንደ ልጅ እናት። ስሜ አወጣት ስሜ ኮከብ ነው። አባቴ ያኔ ቪልጅ ነኝ ወይም ደግሞ የባህር ኃይል ልጅ ነኝ። ስለዚህ ስልጣን እኔ ልክ በመወለድበት በተወለድኩበት ሰዓት 2 ሰዓት ተኩል ጧት ስወለድ እሱ ደግሞ አንድ ኮከብ እዚህ ላይ ሌላ ማዕረግ ይጨምር ነበረ በዛችው ሰዓት። ስለዚህ ቺማ ያንተ ኮከብ ነች ተብሎ እንግዲህ እሱ ብቻ ሳይሆን በብዛት ሆነው ነው ያውጡልኝ ማለት ለዛ ነው ኮከብ የተባልኩት። ግን ብዙ ሰው የሚያውቀው ኮኪ በሚለው ነው። ጌታን ያው እንግዲህ እንደሚታወቀው ዘፋኝ ነበርኩ ዘፈን ነበረ። በምዘፍንበት ሰዓት ኦልሞስት አልበሜ አልቆ በቃ አሁን ከዚህ በኋላ ያለው የፕሮሞሽን ታይም ነው በምንልበት ሰዓት እና ይሁን አንድ ነገር እያስተካከለን ባለንበት ሰዓት አንድ ጊዜ እቤት ውስጥ የምናስተካክላቸው ነገሮች ነበሩ። እንደ ይሄ ቢስተካከል የምንለው ዜማ፣ ይሄ ቢስተካከል የምንለው ግጥም፣ ይሄ ቢስተካከልና ቁጭ ብለን ኪቦርድ እዚህ ጋር ቁጭ ብሏል፣ እዚህ ጋር ኪቦርድ ስቷል፣ እኔ ያለሁኝ አይ ቲንክ እህት ያለች፣ እንደዚህ ብቻ ተሰብስበን ነገሩን አንዳንድ ነገር ልናስተካክል እያልን ያ የኔን ስራ ይሰራ የነበረ ኪቦርዲስት ጓደኛዬ ሳምሶን ይባላል ስለ እግዚአብሔር ቃል መናገር ጀመረ። እና ምን አልኩት አይ እንደው እኮ ብሎ እኔ አላወቅኩኝም እሱ ጌታን ተቀብሎ ወደ ሌላ ሀገር ሄዶ ለኮንሰርት ጌታን ተቀብሎ መጥቷል አልነገረኝም። ግን ያ ነገር ልቡ ስለገባ የእግዚአብሔርን ቃል ያወራል ምን ለማለት ፈልገ ነው ምናምን ብለን እስኪ እናውራ ብለን እያወራን ያ ኪቦርዱም ቀረ። ጫት አለ ባይዘው የሌላ ያልተናገርኩት ጫት አለ። ለምን ያንን ጫት ቀመን ነው እንግዲህ ነቃ ብለን ነው ለሊቱ ሙሉ ለመስራት ለመነቃቃት ተዘጋጅተን በነበረበት ሰዓት ያንን ሲነግረኝ ቁጭ ብለን ዲስከስ ማድረግ ጀመረ። ምን ለማለት ነው ያው ብዙ ጊዜ ዲፌንድ ነው የምናደርገው ሊገባን አንፈልግም እና ምንም እኮ አላውቅም ምንም ስለ እግዚአብሔር ቃል አላውቅም እና ግን እስኪ ንገረኝ እያልኩት ሁለት አይነት አሁን እኮ አዲስ ኪዳን በሁለት ተጠቃሏል እሱም ደግሞ አምላክህን በፍጹም ልብ በፍጹም ነፍስ አይደለም የሚለው ከዛ ደግሞ ባልንጀራህ ነው የሚለው በቃ ይሄን ነው ነገር። ከዛ እያወራን ብዙ ነገር ነው ያወራነው አሁን እንደዚህ ብዬ ማላስታውሰው እያወራን ትተነው ለሊት 10 ሰዓት እና ከዛን ሰዓት በኋላ ግን እኔ ውስጥ አንድ ነገር ተፈጠረ። እሱም ራሴን ከራሴ ጋር እና ምንም እንደማላቅ
ምንም ለምን እንዳለው ምን እንደሆነ ምን ይሆን እንደሆነ ግራ እየተጋባው መጣውና ያው ተኛው። ከዛን ቀን በኋላ ግን መጽሐፍ ቅዱስ ካንዲት ጓደኛዬ ነው መጽሐፍ ቅዱስ ላኪልኝ ብዬ መጽሐፍ ቅዱስ ተቀብላልኝ መጣችና ቁጭ ብዬ ማንበብ ጀመርኩ። እንደውንዱ ይገባኝ ይሆን እስቲ ብዬ በቃ ገልጬ አነባለሁ ነሳል። ምንም አላቅ። ከዛ በፊት አንድ ነገር አለ። በሕፃንነቴ የተማርኩት 5 ኪሎ መካነ ኢየሱስ ነው። በልጅነቴ ማለት ነው። አባታችንም እናቴም አባቴም ኦርቶዶክስ ቤተሰቦች ናቸው። ግን ረገብ እየተማሩ እንደው ለባህሪያቸውም ጥሩ ነው ተብሎ ነው የገባነው እኔና ታናሽ ወንድሜና። በዛን ሰዓት ማስታውሳቸው አንዳንድ ነገሮች አሉ። እሱ ምንድነው በጣም ልጅ ስለነበርኩኝ መጽሐፍ ቅዱስ ክፍለ ጊዜ አለ፣ መዝሙር ክፍለ ጊዜ አለ። ከዛ ነው በማላቀው ሁኔታ ድምጽ ያላቸው ተብሎ ተመርጠን ሰልፍ ላይ እንዘምራለን። እንደዛ አይነት ነገሮች አስታውሳለሁ። ግን አንድ የሆነ ደግሞ የማናውቀው የራሳችን ምን ነው ደግሞ ያዝነው ነገር አለና አይኛ እነሱ እንደዚህኛ እንደዚህ ምን ነው ነገር ነበርና ያንን አስታውሳለሁ። በልጅነቴ ማለት ነው እሱ ያለፈው። አሁን ግን እዚህ ጋር መጥቼ ያንን መጽሐፍ ማንበብ ስጀምር እንዳልኩህ ይሄ ግራ መጋባት፣ ራስን የመጥላት፣ እንደገና ደግሞ ትክክለኛ ማንነትን መሆን የመፈለግ እግዚአብሔር አሁን እኔ ማውቀው በቃ እግዚአብሔር አለ ብዬ የምለውና ግን ያ አባት የሆነው እግዚአብሔር ጋር አለመተዋወቂ። ከዛ ቤት ያሉት ሰዎች ደግሞ ቤት ደግሞ አልተረዱኝም እና ሊትራሊ ከራሴ ጋር ተጣላሁ። በቃ እዚህ በፊትም ተናግሬዋለሁ፣ ከራስ ጋር ከመጣላት ከሰው ጋር መጣላት ይሻላል። ከሰው ጋር ተጣልተህ እንደዚህ አድርጎኝ እንደዚህ አድርገኝ ብለህ ይሄደህ ይቅርታ ትጠይቀዋለህ ወይ ቅርታ ይጠይቃል፣ ያልቃል። ይኸውን ከራስ ጋር ነው እና እንዴት ይሆናል? ከዛ ይሄው ልጅ ሲዲ ሰጠኝ። አንድ ሲዲ ሰጠኝ፣ ቀሎ ስለመጣ ይቅለልባችሁ የሚል የቢሾፕ ዴቭ የሰበከውን ስብከት ሰጠኝና አየሁት። ና ብዬ ጠራሁት። ምን ነው ያልኩት? ውይ ለዚህ ነው እንዴ ጠራሽ አለ። ደስ ይላል እኮ የሚናገረው ነገር እኮ ደስ ይላል፣ ግን ምንድን ነው አልኩት። እሱም ሊመልስልኝ አልፈልግም፣ ተመልሶ በመጣበት ተመልሶ ሄደ። ከዛ አሁንም በቃ ጥሩ አልተኛም፣ አለቅሳለው፣ በቃ ጥሩ አይደለም፣ ሰው እንዲያወራኝ አልፈልግም። እና ማታ ላይ ቤት ውስጥ የምታገለግለኝ ልጅ ጠዋት በጠዋት ነው የምወጣው አልኳት። ከዛ ብድግ አልኩኝና ተነስቼ ይሄ ልጅ ቤት ሄድኩኝና አንኳኳ። ምን ነው እዛ ቤተ ክርስቲያናቸው ወሰደኝ። ምን አለ ቤተ ክርስቲያናቸው። ፊቱን ይጣጣ ቀንድ ታጠበ ወጣ። ስንወጣ ቦሌ ኤርፖርት ጋር ነበረው የዛን ጊዜ ቅዳሜ አገልግሎት ነበረ። በጣም ድንቅ አገልግሎት ነበርና ስንገባ አንድ ሲጋ አንድ ሲጋ ሁለት ወንበር ብቻ ቀርቶ ሰው ሞልቷል። ከዛ አንቺ ሲጋ ተቀምጪ አንተ ሲጋ ተቀመጥ ተባልን፣ ቁጭ አልን። በቃ ደሚኒት ወንበሩ ሲነካኝ እንባይ በአራት መንታ በቃ መውረድ ጀመረ። ማልቀስ። ምንድን ነው ብትለኝ፣ ምን ሰማሽ ብትለኝ፣ ምንም አላውቅም። ማን አወራሽ፣ ምን ሲሉ ሰማሽ፣ ምን ተደረገ፣ ማውቀው ነገር የለም። ማውቀው ማልቀሴ ብቻ። ሶፍት በዚህ በኩል ሰጡኛል፣ ሶፍት በዚህ በኩል ሰጡኛል። ለካ በጣም ስቅስቅ ብዬ ነው ማልቅሰው፣ በጣም ስቅስቅ ብዬ ነው ማልቅሰው። ከዛ እንደነገረኝ ከሆነ መጽሐፍ ቅዱስ ያንን የተወደድኩትን ከሰው የተዋስኳትን መጽሐፍ ቅዱስ ይዣታለሁ፣ ቦርሳ ይዣለሁ። ያችን ይዤ ነው የገባሁት። የሆነ ሳል ላይ ግን ብድግ ብዬ ምን ብዬ ወደፊት ሄድኩና ምንድን ወዴት ነሽ አለኝ። አሸሩ ማለት ነው ሄድ ይባላል አሁን በደንብ ሳስታውስ ማለት ነው። እና የእግዚአብሔራቸውን ስጡኝ አለኝ። የእናንተን እግዚአብሔር ፈልጌ ነው ስለው ደነገጠና ይዞኝ ወደ ቢሮ ነገር ገባ ማለት ነው። ከዛ ቢሮ ገብቼ ማን ይናገር፣ ማን ያስረዳ፣ ማን የሚሉትን እሺ የምንል እኔ የምለውን በይ ማን ይበል፣ ዝም ብሎ ብቻ ማለት ምን ሆነሻል፣ ታመሻል፣
ቤተሰብ ይታመመብሽ አለ ይሁንሹ ነገር አለ የሞተብሽ ምን ማለት እንትን ነው ይሄ ኖርማል አልነበረ ማለቃቀሴ እዛ ሊረዱኝ ፈልገው ነው እነሱ አይ አልኩኝ ደምንም ጌታን አስቀበሉኝ ጌታን ተቀበዬ ወጣው ከዛች ክፍል ስወጣ ስቴጁ አካባቢ ነው ቢሮ ነገር ስቴጁ አካባቢ ነውና ያንን ጥዮ የነበረ ጥዮ የመጣውትን ቦታ ራስቸው እዛው ጋር ልክ ስወጣ አይ ቲንክ በረከት ተስፋ ይመስለኛል ተነስቶ ሲሄድ እኔ ባዶ ቦታ ሳገኝ ተነስቼ ቁጭ ስል እዛ ቁጭ ብዬ ቀረው ማለት ስንት ሰዓት ነው ይሄ ነገር የሆነ ይገባ ነውኛ ከጧቱ 3 ሰዓት ከጧቱ 3 ሰዓት ገባን ትቸው እስከ 9 ሰዓት ድረስ እዛው ቁጭ ብዬ አሁንም እያለቀስኩ ሰውች ያውኛል ጸጉሬ ድሬድ ነው የራሴ አይደለም ኤክስቴንሽን ነው ግን በጣም የራሴ ነው የሚመስለውና ከለር ሁሉ አለው ያው ምንድነው የመጣብን ነገር ነው የሚያዩኝ ሰውችና እኔ ግን ያን ኖቲስ ባደርግም ግን somehow የሆነ አንድ ነገር እንዳለ ገብቶኛል ግን በዛን ሰዓት ላብራራው ማልችለው አሁን መንፈስ ቅዱስ እንደሆነ የሚገባኝ ጩያልክሳለሁ ከዛ የሆነ ሰዓት ላይ ሲድ ላይ ያየሁት ቢሾፕ ዲቭ መጣ ከሰቀና በይሰው ኦ ያ ሰው መጣ በይ ከዛ እሱን ብቻ ነው ያተኩረቴን ያሳብ ከዛ በኋላ አሁንም ተመልሼ አልቀሳለሁ ከዛ ግን የፎስ እና የነጻ መውጣት ፕሮግራም ስለነበረ ወደ ኋላ እንደሄደ እኔ ጥዬ ወደ መጣውት መስመር እንደሄደ አስታውሳለሁ ግን አልቀሳለሁ አሁንም አልቀሳለሁ ብዙ ያው ፕሮግራም ቸርች ውስጥ የሚደረጉ ፕሮግራሞች ይደረጋሉ ተደረጉ ምን ሰማሽ ምንም አላስታውስም ምን ሆነ ምንም አላስታውስም ምንም ማስታውሰው ነገር ከዛ ግን ጨርሰናል በቃ ኳየሮች ግቡ አብሎ የዛን ጊዜ ፓስተሮቹ ስቴጁ ላይ ነበር የሚቀመጡት እንዲ ጥግ ላይ ነበር የሚቀመጡት ሁሉም እንደዚህ ፍታቸው ነው ወደ ህዝቡ አዙረው እንደዛና ቢሾፕም በቃ ኳየሮች ግቡ ፕሮግራማችንን ጨርሰናል ሲል አስተውሳል ከዛ ሄዶ ወደ ቦታው ለመጀመሪያ ጊዜ አላለቀ የሚል ድምጽ ሰማሁና ሰው ስለመሰለኝ ዞር ዞር ምንም ነገር የለም ከዛ ጣም ልቤ መምታት ጀመረ ብያውንም ማለቅሳለሁ ግን ኢሚዲየትሊ ቢሾፕ ድግ ብሎ መጥቶ ነይ አንቺ ነይ አው አንቺ በስመ አብ ወልደ መንፈስ ቅዱስ ነገር እንዳልኩት እዚህ ይለኛል ከዛ በኋላ እቺ እንደምታዩዋት ራስተፈራ ምናምን መስላችኋለች መስላልችል አይደል አራች እግዚአብሔር በነጹ ልቦ አፈልጋ ይመጣች ዓለምን እየዞረች ወንጌልን ተሰብካለች ይለኛል ሲል በቃ ከዛ ልጨልኩ ምንድነው የሚባለው ምንድነው በዛ ሰዓት ሊሰማ የሚችለው ነገር ራስን የምታይበት ያ ማን ነኝ ምንድነኝ የምትልበት መግቢያ ጠፍቶኝ በዛች አይ ቲንክ ሁለት ቀን ሶስት ቀን ይመስለኛል ምንድነኝ ማን ነኝ ምንድነው መሰራው ይሄ እግዚአብሔርን አላቀውም እንዴ ቃሉ የሚለው ምንድነው ምንም አላቀም እንዴ የሚሉ ጥያቄዎች ያ ሁሉ ነገር ጭራሽ ተፈቶ ሳይያልቅ ጭራሽ ይሄ የነገስታት ንጉስ የሆነ ይሄ ጌታ ጭራሽ መዳኔ ሳይበቃው ዓለምን የዞሮች ወንጌልን ተሰብካለች የኔን ስራ ተሰራለች እንዴ እኔኮ በግልጽ ዲያብሎስን ሳገለግል የነበርኩ ነኝ ዘፈን ሚገርመው ነገር ከዚህ ምድር ላይ ወጥቼ ሌላ ሀገር ነበር ምሰራውና ብዙ ጊዜ እንደዚህ ላለው እግዚአብሔር ካፈር ከትቢያ ያነሳን ምናምን ስንል የሆነ የሚታሰበው በመድራችን ላይ ያለ የሆነ ወይ ከሆነ ጭርጭስ ያለ ቦታ ወይ ከድህነት ወይ ከምናምን ብቻ ሊመስል ይችላል እኔ የምሰራበት የዲያብሎስን አገለግለው ነበር ያልኩበት ቦታ ላይ የምሰራበት የነበረው 5 ስታር 7 ስታር ሆቴሎች ናቸው እና በሴኩሪቲ ነው የምንወጣው በሴኩሪቲ ነው የምንገባው የተመረጠ ነገር ነው የሚበላው የሚጠጣው በዛን ሰዓት ለሰው ልጅ ምቹ የሚመስል ግን አባብሎ ለገደል ለገሃነም
ለጨለማ የጨለመጨረሻ ጨለማ ህይወት ውስጥ ነበር ነው ያለነውና አፈር ትቢያ ሲባል የውነት አፈር ነበርንኮ ሊትራሊ አፈር አይደለ ተለያይተን አይደለ ከጌታ ጋር እና ለኪያ ሲመጣ ብዙ ነገር ወደ ኋላ ታስባለ ጣ ማለቀስኩኝ ለዶክተር ያሪድ ይችላል አደረ አስተምርልኝ የሚሆነው ይሄ ነው ብለዋለ አሜን አልኩኝ ከዛ በኋላ እንደምን ፈልጉ ያለች እንደው ምን አለኝ እኔን ይያየለካ እዛ ጋር ስጠራ መስል እሱ ቆላ ጠፍቼበታለሁ ያ ጓደኛዬ እና መጨረሻ ላይ ስቴጅ ላይ ያገኘኝ ማለት ነው እና እኔ ወደኳለ በኋላ ሲያወራኝ ማለት ነው እና ያኔ ሆኖ በዚህ ሁኔታ ነው ጌታን ያገኘሁት ከዛ ግን የዛን ቀን ግን እንደዛ ከተባልኩኝ በኋላ ለምንድነው ቤተክርስቲያን በሳምንት ሁለት ቀን በሳምንት ብቻ የሚሆነው እንዴት ይሆናል እንደዚህ እንዴት ሊሆን ይችላል ምክንያቱም ልክ ከዛን ቀን ጀምሮ ነው ቤተክርስቲያን መሄድ ብቻ ነው የምፈልገው በቃ ቸርች መሄድ ነው የምፈልገው ቸርች መሄድ ስለምፈልግ በሳምንት ሁለት ቀን ያለኝ ብትለኝ አልሰማም በዛን ሰዓት ስለዚህ ምንድነው ማድረግ የሚችሉት እነኚህ የሚረዱኝ ሰዎች የሚያግዙኝ የሚነግሩኝ ሰዎች በቃ ዛሬ እንትን ቸርች አለ በቃ ዛሬ እንትን ቸርች አለ በቃ ዛሬ ደግሞ እንትን ቸርች አለ እየተባልኩኝ አለ የተባለበትዋ ጠዋት ተነስቼ ጠዋት ፕሮግራሜ ቤተክርስቲያን ሄድ በቃ ቸርች ሄድ ነው ከዛ እንደዛ ይያልኩ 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 ሳምንቱ ወር 15 ቀን ይመስለኛል እንደገና እዛ መካኒሳ አላችሁ አይደለ ፕሮግራም ሮብለታ እንደገና ዛለስባል እንደገና ዛሄድኩኝ ሮብለታ ባለፈው ሳምንት ተናግሬሻለሁ ማለት ነው አዎ ኖ የሚያማቹ ብድግበሉ ሲባል እኔ እዚህ አካባቢ የሚያመኝ ነገር ነበር ምን እንደሆነ አላቅም ግን ሁልጊዜ ያመኛልና ምናልባት ዙሪዎችን ቱታ ከሆኑ ላስቲካቸውን ቆርጬ የሆነ እንደዚህ ማይ ነገር ከሆነ እንደዛ ወይ ደግሞ ቁልፌን ፈትቼ ወይ ምናምን ነው መቀመጠው እንጂ አሁን እንደዚህ ኖርማል እንደተቀመጠው አንቀመጠው እና ነኝ እስቲ አንቺ ባለፈው ሳምንት ተናግሬሻለሁ ምናምን አዎ ምንድነው ስራሽ አለ ዘፋኝ አለ ሳቀ ያው እግዚአብሔር መስከሬ ነው ከዛሬ ቀን ጀምሮ አትዘፍንም እንችልች ደግሞ አንቺ እንደነቤት እንደነሊሊ ነው እንጂ አለና እኔ ግን አሁንም ዓለምን እየዞረች ወንጌልን ትሰብካለች ይለኛል ጌታ አለ ከዛም አስተውሰው የመካኒሳ ስቴጅ በጣም ሰፊ ነው ሱዛ ጋ ነው ንሳ ጋ ነው ወድቄያለሁ ወድቄ ስነሳ አንድ ነገር ጥይ ተነስቻለሁ በያስባለሁና ከዛን ቀን በኋላ ያ በጣም ፓሽኔትሊ ሞደው ዘፈን ፓሽኔትሊ ነበር ሞደው ምሰራው የሆነ ዝም ብሎ በቃ ለመስራት አልነበረም ምሰራው በጣም ነው ሞደው ቅስከ ለሊቱ 11 ሰዓት ድረስ ቁጭ ብያል በሚን ሰራ ነበር በቃ በጣም ወድጀው ምሰራውን ስራ ካምሮ ይጠፋ ማለት ይወለ ዳግም ነው ማሰብ ያልቻልኩት ምን ይያረኩ እንደነበር ማለት እንግዲህ ውጪ ስለነበርም ሰራው ስራዬን ላንዶር ብቻ ነው ረፍት መጣው በአመት ውስጥ ስለዚህ 5 አመት ፈጅቷል 5 አመት የፈጀ ስራ ነው ብዙ ገንዘብ የፈጀ ስራ ነው ኦፍ ኮርስ በደንብ አድርጌ ሰርቼ ከዛ በደንብ አድርጌ አትርፌ ከዛ በደንብ አድርጌ ታውቄ ምናምን ነው ያው ለራስ ክብር አይደለም እንሰራ ከዛ ግን እንትን ታውቃለህ ቆርቆሮ ሲጥጥ ሲለረጅም ሰዓት የመስማት አቅም አለን ዘፈን ሲሰማ እስካሁን ድረስ እንደዛ ነው የሚሰማ እንደ ኖርማል ሰው እንትን ውስጥ ነኝ አሁን የሆነ ቦታ ነኝ መግሊክ ከፈት ይችላል በቃ ያው ዓለም ላይ አይደለም ነው ስለዚህ በዬ ብዙ እንትን ማለት አለች በበሳጫል በስጭት ያረጋል እና ስለዚህ ዴሊቨርድ ሆኛለሁ ይያስባለሁ በዛች ሰዓት ማለት ነው እና የሆነው ይሄ ነው እንደነገርኳችሁ መካነ ኢየሱስ ነው የተማርኩት መካነ ኢየሱስ ስማር አባቴ ልጆቹን እናቴን ይዘና እኛን አድርሶ ከዛ እናቴን ወደ መስራ ቤት አድርሶ እንደዛ ነበር ኑሮ ማለት ነው ከዛ ኢየሱስን የመስማቱ እድል ያገኘሁት በትምህርት ቤት ውስጥ ነው መጀመሪያ ግን ልጅነት ስለሆነ በቃ ልጅነት ልክ እንደማንኛውም ሳብጀክት መዝሙር ክፍለ ጊዜ መጽሐፍ ቅዱስ ክፍለ ጊዜ ይያልን
እንጽፋለን እንማራለን ድሮ ድሮ መዝሙሮችን እንዘምራለን እንዲያል እንዲያል ነው ስሰማው ነው በትምርት ቤት ደረጃ ስሰማው ነው ያደኩትኝ ግን 12 አመቴ ላይ እናቴ ሞተች በጣም ብዙ ነገር ተቀያየረ አባቴ ነው እኛን ለማሳደግ ሌላ ደግሞ እንደገና ሌላ አድል መውሰድ ነበረበት ሌላ ምርጫ አደረገና እድገት አስተዳደጋችን ትንሽ ከነበረው የኔ ይወጥሯል ነበር እኔ ሴንስ ደስተኛ አልነበርኩም እናቴ ከመውጣች በኋላ ከሐዘኑ እኔንም እህታለችኝ እንደገና አንድ ታናሽ ወንድም አለኝ ሶስታችንንም የማናውቀው ዲፕሬሽንን ባለው እንደዛ አይነት ነገር ውስጥ ከተው ነበርና ከዛ ደግሞ እንዳልኩት አሁን መናገር ማልፈልገው ግን አባቴ ወሰነው ዲሲዥን ያደኩበት አስተዳደግ መልካም አልነበረም እናቴን አጥቼ ስላደኩኝ አና ነገሮችን በልጅነቴ መወሰን ነበርብኝና early stage ላይ 18 አመት ሳይሞላኝ ያንን የለመድኩትን የልጅነት ጠዋት ተነስቶ አባት አድርሶ ከቤተሰብ ጋር ከእናት ጋር ሄደ ይሄው በቃ ምንም ሐሳብ የሌለበት ኑሮ ለመኖር የኖርክ በቃ ደስተኛ ሆነ ከዛ ትምህርት ቤት ላይ ለተመጣለ ማጥናት ነው ከዛ ተነስቶ ደግሞ እንደገና አባታችን ወስዶ መኪና ወስከቶ ያደርሰናል በቃ ይሄ ነው ማቀው ኑሮ የነበረው ህይወት ተለወጠ ከዛ ከቤቴ መውጣት ፈለኩኝ አገር መቀየር ፈለኩኝ እና አድሜ ሳይደርስ 16 አመት ያካባቢ ነው 18 አመት ሳይሞላኝ ፓስፖርት አወጣው ተነስቼ እና የወሰንኩት ውሳኔ ያንን የነበረኝን የህይወት ስላጣሁት እናቴን ስላጣው ደስተኛ ስላልሆንኩኝ መሸሽ ነበር ግን ልጅነት ስለነበረ ምንም ማላቀ ነበር ቤት ውስጥ በቃ የቤት ልጅ እና በቃ ራሴን እችላለሁ ሰራለሁ ብዬ ወጥቼ ምንም ማላቀ ስላልሆንኩኝ ከቤት ወጥተት ብዬ ስለሆነ የሄድኩት ራሴን መቆጣጠር አልቻልኩም በጣም ጨነቅ ነበር በጣም አዝን ነበር አዛገን በማላቀው ሁኔታ ተሳፍሬ ተመልሼ ሀገሬ ተገኘ ብዙ ነገሮች ላይ ደስተኛ አልነበርኩ እንደገና ትምህርት ተጀመረ ሃይ ስኩል ገባው ያው እዚህ እስከ 8 ነው መካነ ኢየሱስ እስከ 8 ነበር የምንማረው ከዛ ሃይ ስኩል ስገባ ያው በቃ ዓለማዊ ኑሮ ነው የሚኖረው ከዛ ግን ምንድነው በጣም ደስ የሚለኝ የነበረው ማንጎራጎር ነበርና ሳንጎራገር ክላስ ውስጥ ልጆች ይሰሙኛል በጣም ኩሉ የሚያምረው ድምጽሽ ለምንድነው ማዘፍኝ ምናምን ምክሮች ከዚህም እንደዛ አይነት ነገር ነገሩ በደንብ ውስጥ እየገባ መጣ በጣም ውስጥ እየገባ መጣ ከዛ ምን አደርጋለሁኝ 12ኛ ክፍል እየተማርኩኝ ሁለት ፔሪየድ ነገር አንድ ፔሪየድ የሆነ ብቻ እየዘለልኩኝ ያመለጥኩ እየወጣው ትሬኒንግ አድርጌ በሰዓቴ አባታችን እንዳይቆጣ ቤት ይገባል ከዛ እንደዛ ያረኩ 12ኛ ክፍልን ሙሉን በቃ ያችን እየሰረቁ በሳምንት ሁለት ቀን መሰለኝ እንትን ነበር ትሬኒንግ ነበር ያን ትሬኒንግ ያደረኩኝ በሰዓቴ ቤት ይገባል ከዛ 12ኛ ክፍል ጧት ማትሪክ ተፈትኝ ማታ ስራ ጀመርኩ ቀጥታ የዘፈን ዓለም ውስጥ የናይት ክለብ ዓለም የሚባለው ነገር ተጀመረ ከዛ በቃ ተቀባበለኝ በደንብ አድርጎ ጣላት ቆንጆ አድርጎ አመቻቸልኝ እንዳልኩ ሰው ወዲያ ያቀኛል እችልጅ ይላል እንደዛ ነገር ያረጋልና ወዲያው ነገሮች ስክትክትክትክት አሉና ከዚያ ጋር ደግሞ እንደገና መተው ሰሌክት የሚያረጉ ሰዎች አሉ በቃ እቺኝ አሪፍ ናት እቺኝ ጎበዝ ናት እየተባለ ወሰዱን ደግሞ ተነስተን ደግሞ ከዚያ ጋር ወጣ የማውቀው ዓለም ብዙን ሰዓት ቀኑን አናቀውምኩ ለሊቱ ሙሉን ሰራለን ቀኑን እንተኛለን ሊመሻሽ ሲል ደግሞ እንደገና እንወጣለን ከዛ በቀር ይሄ ነበር ኑሯችን
ደስ የሚል ይመስላል ውስጡ ደስታ የለው ብዙ ደስታ ለመፈለግ ብዙ ርቀቶችን እንሄድ ነበር በቃ እንዘፍናለን ቀን ላይ ደግሞ ምናልባት ተገናኝተን መቃም ሊሆን ይችላል ሽሻችንን ማጨስ ሊሆን ይችላል ከዛ ሰዓት ይደርሳል እንገባለን እንዘፍናለን እንደገና እንተኛለን በቃ ይሄ የሆነ ሩቲን ተነስተን ከዚህ ሀገር ወጣን እዛም እንዳልኩህ እንክብካቤው ልዩ ነው የምንኖርበት ሆቴል የተመቻቸ ሆቴል ነው ላይሮም ውስጥ እንኖራለን ታች ወርደን እንዘፍናለን የተመቻቸ ነው ግን እዛ ውስጥም አሁን እንግዲህ የሰው ልጅ ሰርቶ ገንዘብ አግኝቶ የተመቸ ኑሮ ኖሮ አሁን በቃ ህይወት የሚባለው ይሄ ነው አረ በአብዛኛው ሰው የሚለው ደስታ ውስጡ ስላጣውበት ሰላም ውስጡ ስላጣውበት የሆነ ነገር እንደጎደለህ እኮ ታውቀዋለህ ደሞ በዛም ሆነ በዚህ ኢየሱስን እየሰማው አድጋለሁ ብዙ አላስተውለው እንጂ የሆነ ነገር አለኩ የኖርኩ ግን አሁን ሚዲያ ላይ ሳገለግል አንዲት አብራኝ ተሰራይ ነበረች ጓደኛዬ ከስር መጣችና አንቺን ነው ማይ በጣም የሚገርመው ነገር ካስታውሻለሽ እኛ እኮ ቁጭ ብለን ስንጫወት ስናወራ ምን ስል ቁጭ ብለሽ መጽሐፍ ቅዱስሽን ታነቢ ነበር በውሉ ማላስተውሰው ነገር ነው ግን የሚገርም ነገር ብላ ሁሉ ያለችኝን አስተውሳለሁና ዝማሪዎችን ሰማ መዝሙር ነው በቃ መዝሙር ደስ የሚል መዝሙር ያንን ለስራ ነው እናደርገው እንዳልኩ ደስተኛ አይደለሁ መጀመሪያም የነበረኛ ደስታዬ በእናቴ ሞት ተነጥቋል ከዛ ደግሞ እስቃለሁ ያለው መስላለሁ እንደዛ ግን ዲፕሬሽን ውስጥ ነው ደስተኛ አይደለሁ እንሞክራለን ብዙ ደስታ አልነበረም ብዙ ደስ የሚል ህይወት አልነበረም ግን ደስ የሚል ይመስላል ኤኒዌይ አነብ እንደነበረ እሰማ እንደነበረ ዝማሬ ሰማ እንደነበረ አነብ እንደነበረ አስተውሳለሁ ግን አልገባኝም ነበር የእውነት ግን ታች የተደረኩበት ቀን ብዬ ማሰበው የዛን ቀን ኪቦርድ ቁጭ ብሎ ጫት ቁጭ ብሎ ቁጭ ብለን ተመቻችተን ዘፈናችንን አንዳንድ ነገር ሙዚቃ ግጥም ልናስተካክል ነበር ያልኩበት ቀን ያቺ ቀነች የእውነት ይሄ ኢየሱስ የሚባለው ይሄ የእግዚአብሔር ቃል ሕያውና የሚሰራ መንፈስና ሕይወት እንደሆነ የዛን ቀን ነው በደንብ ይገባኝ የእውነት ይገባኝ የዛን ቀን ምክንያቱም ዝም ብሎ ሰው እንዴት ከራሱ ጋር ይጣላል እንዴ ይሄና እንዴ እግዚአብሔር እንዴ እንደዚህ ይላል እንዴ ምክንያቱም እንይዘዋለን እንሳለመዋለን ማውቀው ይሄ ነው እውነቱ ይሄ ነው እና በጣም ገባኝ የምለውቀን ያቺ ቀነች ግን አነብ ነበረ መዝሙር ሰማ ነበረ እንግዲህ እየሸረሸረኝ መጥቶ እንደሆነ አላውቅ የማውቀው ግን ሰላም እንዳልነበረኝ ነው የማውቀው ግን እነተኛ ደስታ እንዳልነበረኝ ነው ሰዓቱ ደርሶ ወደ ስራ ባልሄድ በቃ ምን ለባብስበት ሰዓት ባይደርስ እዚህ ካኮ ያገሬ ልጆች ያው እንግዲህ መቼም ውጭ ሀገር አይደለም ያገሬ ልጆች ናቸው እነሱም ብቻ ነው ብዙ ማየው ወይ በቃ አዛ ጋር እየተጫወቱ ይሆናል ወይ ምግብ እየተበላ ቡና እየተፈላ ደስ የሚል ጨዋታ ላይ ይሆናሉ ዩ ኖ እንደዛ ሊሆን ይችላል እንደሱ አልነበረም የሚያስደስተኝ እኔ ግን ሰማው ቁጭ ብዬ አነብ እንዳልኩ ሆኖ አሁን እሷ አርግ ነበር እንዴ እስከምል ድረስ እንዴት ለራሳው ይችላል ሁሉ ብያለሁ ግን በዛ ሰዓት አልገባኝ ምክንያቱም ከራሴ ጋር የተጣላው ሰዓት ነው የገባኝ ያ መጽሐፍ ቅዱስ ያነበብኩት ወይ እንግዲህ የዛን ቀን ያው ታች አድርጎ ለራሱ ሊያረገኝ የፈለገበት ጊዜ ይሆናል እና እንደውም እግዚአብሔርን እንደዚህ አልኩት ለምን ቆየ because በዛ በልጅነት ታይም ቢሆን ኖሮ እስካሁን ስንት ነገር ይሆን ነበር በያሰብኩኝና ግን አንድ ነገር አስባለሁ ሁሌ እግዚአብሔር እኮ የዛኔ ነው ሊያገኘኝ ፈለገው አይደል
አልገባኝም ነበር እንጂ እና አባቴ እንደዚህ አለኝ ቆይ ምን ልትሰሪ ምን ልታረጊ ነው እዚህ የገባሽው አሁን ቆይ ምንድነው ሲለኝ ይሄ እኮ አንተ የዘራኸው ዘር ነው ወስደህ ከተትከን ግብረ ገብ ተማሩ ብለህ ትምህርት ቤት ከተትከን እሷ ዘር አይደለች የበቀለችው አልኩት ምንም አልመለሰልኝ በጣም የሚፈራ በቤትም በሰፈርም እንዳልኩ ኔቪ ነው ኮማንደር አለማየሁ ይባላል ጌታዬ ባረክ እሱንም አግኝቶታል በጣም የሚፈራ እኔም የምፈራው እና አንድ ቀን እስቲ አውሪኝ አለኝ ሰማዕታት እንደዚህ ናቸው ድንግል ማርያም እንደዚህ ናት መላእክቶች እንደዚህ ናቸው ኢየሱስ ደግሞ እንደዚህ ነው ኢየሱስ በደም ቢሰማኝ ነበር የዛን ቀን እርግጠኛ ነበር ሰምሃው ልቤ ውስጥ አንዳንድ ነገሮች ምንም ሳላቅም እርግጠኛ የሚሆንልኝ ነገር ነበር አንዳንድ ድምጾችን እሰማለሁ ልክ መጀመሪያ ቀን አላለቀም እንዳለው ድምጽ ማለት ነው የዛን ቀን ያወራሁት ሪከርድ ያረኩ ነበር እና አሁን ብትዩ ነገር በሙሉ እኮ ግን ትክክል ነው እኮ አሁን ገብቷል አዎ ገብቶኛል ስለዚህ አሁን እኔ የምለው ነገር አምነህበታል ስለው አዎ እኔ የምታወሩኝ ነገር እኮ ትክክል ነው ስለዚህ ይሄንን ያመንከውን ታዲያ የምናገረው ነገር ካመንከው እኮ ልብ ካመነው እኮ ባንደበታችን ኮንፌስ ማድረግ እንችላለን አንድ ነገር አልኩ ኦኬ ጌታን ተቀበለ ከዛ ሊጠይቀኝ መጥቶ ነው አክቹሊ እንደዛ የሆነው ቤቴ ድንገት መጥቶ ነው ከዛ ግን ያው ቤተክርስቲያን አይሄድም ያው ተቀበለ እንጂ ከዛ በቃ አለቀ ከዛ በኋላ ብዙ ጊዜ እንደአንገናኝም ስለነበረ ማለት ነውና ከዛ ግን ፋይናሊ መጨረሻ ላይ እግዚአብሔር አረጋግጦልኝ ሄደው የሱን ወደሱ እንሄድና ከዛ እመለሳለሁ ጌታ ሆይ ታመመ አባቴ ነው ጌታው ወዳንተ ነው አይደል የሚመጣው ብለዋለሁ እንዳልኩ ያው ተቀበለ እንጂ ከዛ በኋላ ምን ወዳንተ ነው አይደል የሚመጣው ይያልኩኝ ልክ መጨረሻ ላይ በብዙ ነገር አለፈና በዛ በሚያልፍባቸው መንገዶች ሁሉ ሲያልፍ ጌታ እንደማይሞት ይነግረኝ ነበር አሁን አይደለም ይለኝ ነበር የሆነ ቀን ላይ ግን እፈልግሻለሁ ብሎኝ ላውራው ልክ ሲሄድ ዛሬ ድክምክም ብሎኛል ለገና አርገው ሲለኝ ከክርስቶስ ጋር አሱ ድረስ ያሻሸው የኢየሱስን ደም እየጠራው የኢየሱስን ስም እየጠራው አድርጌ ጸሎት ነበርኝና ወደ ዛ ሄድኩኝ የዛን ቀን አሞታል ኩሳት ይሳል ሲል ይዛችሁት ሄዱ በያቸው ወደ ጸሎት ስገባ ወስደዋል አለ ከዛ ምንድነው ማለት ማወቅ የፈለኩት አንተ ጋር ነው አይደለም ይመጣው ዘላለም ህይወት አግኝቷል አይደል ኮንፌስ አርጓል እኮ ግን ያው እዚህ ምድር ላይ የተለማመድናቸው ነገሮች ያደረገ ስላል ነበር ከዛ ጸሎት መግባት ነበርብኝና ያው ስላለኝ በቃ መስቀያት የለብኝ ቶሎ ሰዶ ለማለት አራት ቀን ጸሎት ገባሁኝ ጸሎትም ገባበት ቦታ አለ ለብቻ ይሞት ስለምፈልግ ወደዛ ገባሁኝና ሐሙስ ጧት መለሳለሁ ይሄ ሐሙስ ጧት ልክ ስመለስ ጁኒየር ስኩልና ነፍሱን ተቀበላት ኖ ከዛ በፊት ሶሪ ከዛ በፊት እየቀሰቀሳችሁ ኮንሺየስ እንዲሆን እየቀሰቀሳችሁ አውሩት ተብሏልና አቶቼ ሲጠይቁት እኔ ማን ነኝ ሲል ስማቸውን ይጠራል እኔ ማን ነኝ ሲል ስማቸውን ይጠራል እኔ ማን ነኝ ስለው ኢየሱስ እኔ እኮ ነኝ እኔ ማን ነኝ አባ ደግሞ ኢየሱስ የሆነ ነገር መጀመሪያ አልነቀው የሆነ ነገር ግን ክሊክ አደረገኝ ከዛ አንድ ሞተው እግዚአብሔር ሰው አለና እንደዚህ ብዬ ልክ ያንን ካለኝ በኋላ ነው ጾም ጸሎቱ የገባሁት ማለት ነው ከዛ ደውዬ ያንደ ሰው ስናገር በሞትና በህይወት መካከል ሲኮን በዛች ሰዓት ላይ እኮ እኛን አይደለም የሚያውት እኛ ውስጥ ያለውን ብርሃን ነው የሚያውት እግዚአብሔር አረጋግጠልኝ በዛ ነው ያወቅኩት አረጋግጠልኝ ከዛ መጣሁኝ ጁኒየርስኩኝ ነፍሱን ተቀበላት እየተነስቼ ወጥቼ ስነዳ አደጌታ ሄደ ማለት ነው እና እህቶቼን ወርሻለሁኝ እግዚአብሔር ይመስገን መጀመሪያ ጌታን ያገኘው ትኔን ከቤት ውስጥ
ያ ሲሆን ግን የመጨረሻ እብድ የተባለችው እንደ ራሷ እንደፈለገች የምትሆነው ያቺ ዘፋኝ የተባለችው ከታሰበም ደግሞ በማንኛውምነት አጥያተኛ ንሱኩ ተብሎ የምትባለው ሴት ናት። እሷ ጋር ነው እንግዲህ ጌታ የመጣው። ያ ያ በራሱ ምን አይተህብኝ እንዴ? ጫዋዎች አሉኮ እንዴ? ጸባይ ያላቸው አሉኮ። እግዚአብሔር ግን ይወደደውን አደረገ። ስላንተ ስላንተ ብቻ ይወራ ስላንተ ስላንተ ብቻ ይወራ ስላንተ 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 ይወራ ስላንተ ብቻ ይወራ ዜናዬ ያኔ ሰበር ዜና አንተ ነህ ዜናዬ ያኔ ዋና ዜና አንተ ነህ ዜናዬ ያኔ የምስራች አንተ ነህ ዜናዬ እርግጠኛ ዋስትና አንተ ነህ እለት እለት አዲስ ነህ ዛሬም ነገም መልካም ነህ እለት እለት መልካም ነህ ዛሬም ነገም መልካም ኤርሚያስ አንድ ነው እንጂ ካራት ስካስር ያለው ነበር። እሱ ነው አገልግሎትሽ። ከዛ በኋላ እንዴት እንደነጋ ምን እንደሆንኩ እንዴት እንደሆንኩ አላቀውም። በቃ አላቀውም ምን ይሆን እንደሆነ። የእውነት እግዚአብሔርን አይቻለሁ ሲነቀል ሲተከል ሲገለብጥ ሲያፈርስ እንዳልኩት እኔም ሰውኝ ለምን እኔ ምን ለምን እኔ ጋር እንደመጣ እኮ ነው እኮ እኔ እኮ እንደነገርኩ ቤተሰብ ማያምንባት ዘመድ አዝመድ ተዋት እሷ እኮ እራሷን መንገድ እንድትሄድ የተባለች ራሴን በራሴም አላምን የጌታ ቸር ስለሆነ ያንን አለ። ከዛ በኋላ ጠንቀቅ ማለት ጀመርኩኝ። አሁን በደንብ መማር ፈልጋለሁ። አሁን አላቀም ያወቁ አይደለም። አሁን እንደዚህ አይደለም። በደንብ እንዳውቀ ፈልጋለሁ። ቆይ አንተ ግን ዓለምን የዞረች ወንጌልን ተሰብካለች አልከኝ። ብዙ እኮ ያወቁ አይደለም። ስለወሰደና ትምህርት ቤት ከተጣለ ትምህርት ቤት ገባውልና የጌታ ቸር ስለሆነ ያንን አለ። ከዛ በኋላ ጠንቀቅ ማለት ጀመርኩኝ። አሁን በደንብ መማር ፈልጋለሁ። አሁን አላቀም ያወቁ አይደለም። አሁን እንደዚህ አይደለም። በደንብ እንዳውቀ ፈልጋለሁ። ቆይ አንተ ግን ዓለምን የዞረች ወንጌልን ተሰብካለች አልከኝ። ብዙ እኮ ያወቁ አይደለም። ስለወሰደና ትምህርት ቤት ከተጣለ ትምርት ቤት ገባውልና አቤት ትምርት ቤት ሲጀምር እግዚአብሔርን ቃል ለመማር ሲጀምር ያልመጣ በቃ ያለ የሌለ ኃይሉን ተአረባርቦ አመጣው። ማድረግ የሚችለው ሁሉ ትምርት ቤት ገባው። የልጅን ማባት የተለየው ከዛ በኋላ ከዛ ያው በቃ ከልጅ ጋር ኢየሱስ ተመርጦ ደረጃ ጋር ኖሮ ተጀመረ። ከዛ በኋላ ትምህርት ቤት እየተማርኩ ያለው አንዳንድ ነገሮች ስራ መበላሸት ይሄ ምናምን ይሄ ሁሉ እንዳልኩ የሌለ ያለ ኃይሉን ሰብስቦ ስለመጣ
ትምህርት ቤት በጣም በጊዜ አንደኛ መደርሰውን የነበርኩኝ ቃሊቲ ነበር ትምህርት ቤታችን ባብል ኮሌጅ አንደኛ መደርሰውን ፎጣ ቦርሳይ ውስጥ ይዛለሁኝ ተማሪዎቹ ሳይመጡ ወንበሮቹን እያጸዳው በልሳን እየጸለይኩኝ በቃ ምን ይያልኩኝ በጣም በደስታ ነው በቃ እየሄድኩኝ ማርከ ገርጂ ቃሊቲ ነበር ከዛ በኋላ በቃ ይያልኩኝ ይመጣሉ ከዛ በቃ ተደርድረን ሰዓቱ እንግዲህ ከስንት ሰዓት በኋላ ነው ትምርቱ የሚጀምረው ከዛ ትምርት ተምረን ብሬክ ታይም ላይ በቃ አንዳንድ ስራዎች ማበላሸት ጀመረ እንደዛ ምናምን ሲል ዩ ኖ ዋት ሚደክ ምን ነገር አለ አይደል ምንድን ነው ይሁን ያለው ነገር ይሄን ደስ ይብዬ ቢ ዲስኩ ላይ እንዲህ ነገር ብዬ ተኝቻለሁ እና የሆነ አንድ ረዘም ያለ ሱት ነገር ለብሳልና እህቴ መልእክት ነበረኝ እንደው ላንቺ ልንገርሻል ኦኬ አልኩት አሁንም ያስጨንቅሽን ጠላት ነገ አንቺ ታስጨንቂያለሽ እግዚአብሔር ካንቺ ጋር ነው ነገር እንደዚህ አይቀርም እኔ ካንቺ ጋር ነኝ ይልሻል ሲለኝ እንዲ የነበርኩት ቀና አልኩ እግዚአብሔር የሆነ እንደ ሲገነባኝ ይታወቀኛል ድግፍ ሲያረጋይ ልቤን ይታወቀኝ እዛ ጋር በነበርኩ በሰዓት አንዲት ሌላ ጓደኛ አጠገቤ ነበረች እኔው ጋርና ከዛ ያንን ነግሮኝ በቃ ይኖ በቃ ያረፍክበት ነው እግዚአብሔር ሰው ልኳል እና በቃ መልክተኛ ልኩ አጽናናኝ በቃ ምናምንና ከዛ ያው ነገር ሁሉ ደሞ ያልፍና እግዚአብሔር ደሞ ይረዳህና ነገሮች ይስተካከሉና ከዛ ይልና ያ ልጅ ግን ባለፈው ጊዜ መልክት ይነገረኝ ብሎኝ ስንፈልገው የለም ልጅ እንደዛ አይነት ልጅ የሚባል የለም እንዴ ረዘም ያለ እንዴ ኮትና ሱሪ ለብሶ እንደዚህ አይነት ክራባት አድርጎ እንደዚህ አይነት ልጅ ጀርባ ላይ እንደዚህ ነገር ከሳ ከኋላ ላይ መጥቶ ያለም እንዴት እንደተጽናናው እንዴት እንደረዳኝ ሳንክሴ ከዛ ደግሞ ሁለተኛው መዝሙር አሁን መጨረሻ ላይ የለቀኩት ስላንተ ብቻ ይወራ የሚል መዝሙር እና የዛን ጊዜ ያው መንገድ ላይ ስለመሰብክ እዛ ላይ ደግሞ ኢየሱስ ጌታ ነው ብዬ ሰብካለሁ ማልጸጸትበት መታመኛዬ ነው ወይም ደግሞ ምርጫዬ እሱ ነው ውሳኔዬ እሱ ነው ያልኩበት ቦታ አለና እንደዛው ስብከቱ ላይ እንደሆነ ተብሎ አይዲያ መጥቶ ነበርና እኔ ድልድይ ላይ ወጥቼ ነው ማነሳሽ አንቺ ድሮ እንደምታደርጊው እንደምትሰብኪው ስበኪ ብሎኝ እሱ ላይ ድልድይ ላይ መገናኛ ነበር እና ላይ ድልድይ ላይ ወጣ እኔ ደግሞ ዘፍመሽ አካባቢ ነበር ያቆምኩትኝና ስፒከር በዚህ ይዣለሁ ማይክ በዚህ ይዣለሁ መጽሐፍ ቅዱስ በዚህ ይዣለሁ አሁን አጠገቤ ይዘን እንግዲህ ሁለት ሆነን ወይ ሶስት ሆነን ወይ እንደዚህ ነው የምንወጣው ይዘን ቀን ብቻ ይሄን ምክንያቱም ስራ ለሰራ ነው የወጣሁት ግን ደግሞ አት ዘ ሴም ታይም የእውነት ስሰብክ የእውነት ያው ሌላ ጊዜ እንደምሰብከው ነው የምሰብከው እና አስቀማመጥኩኝ ጌታ ሆይ እንግዲህ ብቻ ይሄን አሁን ይተናኮሏል ነው ያው ስፒከሩን ለመውሰድ ለመንጠቅ የሆነ ነገር ለማድረግ ይሞክራሉ ሌላ ጊዜ እና ያን ነገር ስለማቅ ጌታው እንግዲህ ብቻ ይነኝ አሁን ዛሬ እንዴት እንደሚሆን ምናምን እያልኩኝ ያው ለብቻ እያወራው እርዳኝ እንዴ እያልኩኝ ያንን እንደዛ ይጃለሁኝ ተሻግሬ ከዛ መጥቼ እዛችው አደባባዩ ጋር ያለው ጋር ቁጭ አደራረኩኝ እና ቀማይኬን አስተካክዬ ምናምን እሱም ይወጣ ነው ወጥቶ ቦታው ላይ ልክ ምልክት ሰጥሻለሁ እኔ ራሴ እንቀርጸውን ቀርጻለሁ ስጨርስ ምልክት ሰጥሻለሁ ጀስት ኢን ካየሽኛ የሽኝ ምናምን እንባባልና እኔ ያው ሁልጊዜ እንደማደርገው ስብከት እየሰብካለሁ እና እዚህ ጋርና እዚህ ጋር ቆም መጽሐፍ ቅዱስ ይዘዋል ወርሳ ነገር ይዘዋል እና ቆም በቃ እንደዚህ ብለው ያዩኛል እኔ ሰብካለሁ መጨረሻ ታወቀኝ ስልኬን ወሰዱ እነሱም አንዳንድ ጊዜ ሰበኩና ተለያየ ከዛ በኋላ አላገኘኋቸው አንድ ጊዜ አንድ ቪዲዮ አየሁኝና እናንተ የእግዚአብሔርን ነገር ስትሰሩ አባቂ መላእክቶችን በሰው አምሳያ ሁሉ ይልካቸዋል የሚል ጥቁሮች ናቸው እየሰበኩ አየው ማለት ነውና በቃ just ዛጋይንም ድንገት ወይ ሊሰብኩ ወጥቶ ወይ ሆነ ማምነኩም ተሰበው በጣም ያስተዋልኩት ያንን ቪዲዮ ካየው በኋላ ነው
እነሱ እየሰበኩ ዙሪያቸውን እየሄደ አያቃቸው አያውቁትም ዙሪያቸውን እየሄደ አንዴ እየተሻገረ አንዴ በዚህ በኩል አንዴ በዚህ በኩል ይያለ እያያቸው ላይክ እንደሚጠብቃቸው አይነት ሰው የሚተናኮላቸው ምናምን ያረገ እሱ ልጅ ያሳዩ ነበር የሆነ ቪዲዮ ላይ ሳይና በጣም ቢያስተዋልኩት የዛን ቀን ነውና ስቲል እንደዚህ ክብብ አድርጌ ሁሉ ቪዲዮውን እንትኑን ፒክቸር ያደረኩኝ ስክሪንሾት ያደረኩኝ ልጆቹ አሉ ስቲል ቪዲዮውን ብታዩት ማለት እነኛ ልጆች አብረውኝ ነው የሚመስሉት አብረውኝ ግን አይደሉም ግን በዚህና በዚህ እንዲህ በተጠንቀቀመው ነበር የሚያው የእግዚአብሔርን ስራ ስትሰራ እግዚአብሔር አምላክ ሁሉ ጊዜ በምንም መልኩ ካንተ ጋር መንፈስ ቅዱስ ሙላቴ ነው በጣም ጓደኛዬ ነው እንዳልኩ ሙላት ፈልግ ነበር ኢየሱስ የከብቱ ሙላቴ ሆኗል ሚስጥረኛ ነው ሚስጥረኛ ሆኖ ደግሞ ሚስጥረህን ደብቆልህ ብቻ ቁጭ የሚያደርግ ሳይሆን ያንን አንተ ያማከርከው ነገር በትክክለኛና በሰዓቱ የሚመልስ ጨዋ እንደማንነት የሚያስተናግድ እናት አባት እህት ወንድም ዘመድ ዘመድ ስፈልግ ዘመድ ይሆነኛል ጓደኛ ስፈልግ ጓደኛ አባት ስፈልግ አባት ይሆነኛል እናት ስፈልግ እንደ እናት ይሆናል ደስ ብሎኛል ዛሬ ብዬ የእውነት የሚደሰት የኔን ደስታ የሚደሰት የሚመስለኝ እሱ እና ለሃለው ዛሬ እንደዚህ ይሆናል እኮ በጣም ብዙ ጊዜ ድራይቭ ሳደርግ ነው አብረን ቃም እንሄደው ምን ወጣው ምን ገባ ብዙ ጊዜ የሚያወራኝ ቦታ እዛ ነው እና ለሃለው ከዛ እንደዚህ ተፈጥሯል አረረረ ምን ውስ ነው ውሳኔ ያለ እንደዚህ ሆኗል እንደዚህ ተፈጥሮላል እኔ አላቀም ምን ጉዳይ አልችልም ይሄን ጉዳይ የምችለው አይደለም ስለዚህ መንፈስ ቅዱስዬ ሁሉ እንደዚህ ተብሏል አይገርምም እንደዚህ ሆኗል ይሄንን አንተ ምረጥልኝ እስከ ነገ ጧት ድረስ እቺን ነገር ታሳውቀኛለህ አይደል አመሰግናለሁ ከዛ ደግሞ እናላለሁ ብዬ በጀመረው የኔ የምለው ታማኝ ያለፍኩባቸው መንገዶች ከባድ ናቸው ለምን እኔ ብቻ ከቤተሰብ እንደዚህ ለምን እኔ ብቻ እንደዚህ ለምን እኔ ብቻ ምለባቸው መንገዶች የውልሽ እንደዚህ ሊሆን ስለነበር እኮ ነው እና የሽው ይኩል ዛኔ እንደዛ ሆኖ እኮ የኛው እንደዚህ እንዲሆን ነው አንዳንድ ሰዎች እኔ ባለፍኩበት መንገድ መተው ሲያወሩኝና እነኛ ሰዎች እግዚአብሔር አምላክ በእኔ ውስጥ ሆኖ ማጽናናትን ሲሰጣቸው አየሽው ያ ያለፍሽው መንገድ እንደዛኔ ምቆ አብሬሽ ነበርኩኝ እና ዛሬ እኮ እንደዚህ ይሄንን መንገድ አቀዋለሁ ኦ አይ ኖ ዲስ ሮድ ምን ችግር የለውም ልጅሽ ይዳለው ምትለው የለም የሆነ መንገድ አውቀ አይደል አንተ እኮ የሆነን መንገድ ካላወቅክ እኮ የሆነ ቦታ እኔን አትወስደኝ ያንን መንገድ አብሮኝ ይጓዝ የነበረው እሱ ነበርና ዛሬ ደግሞ ያንን መንገድ ለኔ ያን አዳጋች ብቻ ሆኖ ሳይቀር እኔ ደግሞ ለሌሎች መንገድ ማሳይበት እሱ በእኔ ውስጥ ሆኖ እንደገና መንገድ የሚያሳይበት ወይ አቀዋለሁ ይሄንን መንገድ አዎ ይሄ እኮ የሚታለፍ ነው መንፈስ ቅዱስ እኮ በእንደዚህ መልኩ ምንልበት ይሄ ጓደኛ ይሄ ሚስጥረኛ ይሄ አሳልፎ ማይሰጥ ይሄ አትመጥኝኝም ማይል ይሄ ውድቀትህን ለመስማት ማይጸየፍ ምን እንዴት እንደዚህ ታደርጊያለሽ ማይል ይሄ ውበት ይሄ ድምቀት ይሄ መወደጃዬ ሰው እኮ መጥቶ ሰወድሽ ሲለኝ መወደጃዬ ነው ምክንያቱም እሱ ነው ወደጃይ እሱ ነው ድምቀቴ እሱ ነው
እና ለኔ ብዙ ነው ለኔ ኢየሱስ ብቻ ከሆነ ያለኝ ምለው አይደለም ኢየሱስ ብዙ ነው ለኔ ኢየሱስ ሁሉ ነው ያለኝ መንፈስ ቅዱስ ሁሉ ነው ያለኝ ነው ብላ እኔ እኮ መንፈስ ቅዱስ ብቻ ነው ያለኝ ምን አለ ይሪላ ምለው አይደል ይሄ ሁሉ በሁሉ ይንዳልኩ ቃል ቃላቶች ይሰንፉብኛል ስለዚህ ምን ብለህ እና እንደዚህ ነው በያራት ነጥብ ልሰራበት ስለማልችል ሁሉ በሁሉ ይሄም ያሳል ስለዚህ መንፈስ ቅዱስ ይሄ የመኖሬ ምክንያት ነው አሁን እኔ ያለሁት እሱ ስለሆነ ስላለ ነው እሱ ስለሚያወራኝ ነው ሚረዳ አስረድተው እኮ ሰው አው ገባኝ ብሎ አልገባው ገና የትል ስትል ገብቶታል መንፈስ ቅዱስ ገና አደረው ተረድቷል አይ ነው ብሎ ልብህን መቶ ድገፍ ያደርግና ተከና ብድግ ያረጋል እና ማንም ይነካኝም አይደፍራትን ሴት ቅፍ አርጎ እያጽናና እየመከረ ነው እያለ እንደዛ አይደለም እያለ እያበረታታ መኖሬን እንድወደው ያደረገኝ ነገ ደግሞ በሙላት ደግሞ ተስፋም ደግሞ የክብር ተስፋ የሆነውን ደግሞ አዳም አርጎ ስለሚያብራራልኝ ስለሚያስረዳኝ እንዲልልፈልጌ ነው እያለ ይሄ ደራሲው መንፈስ ቅዱስ ቃሉን እኔ እኮ እንዲልልፈልጌ ነው እያለ የሚያስረዳኝ ምን ልበለው ብዬ የሚጨርስ ስለማይመስለኝ መውደዴን ብዙ በመታዘዝ አልገለጥኩለትም ሁልጊዜ እንድወድህ እርዳኝ ብዬ ጠይቀዋለሁ እንድወድህ እርዳኝ በጣም ስንወደው ነው ብትወዱኝ ትእዛዜን ጠብቁ አይደለም የሚለው እሱም በጣም መውደዴን ማውቀው ትእዛዙን ስጠብቅ ነው ብዬ ነው የማስበው ግን የወደደኝን ያህል እንድወደው ሁልጊዜ እንዲያብራራልኝ ራሱን እንዲያበራልኝ ሁልጊዜ ይሄ ታውቆ ማይጨረስ ጌታ ይሄ ታውቆ እለት አዲስ የሆነው ኢየሱስ ሁልጊዜ እንዲያበራልኝ ራሱን እንዲነግረኝ ሁልጊዜ መወደዴ የመውደዱ ጥግ ምክንያቱም አልገባን አይ እንደዚህ ብቻ አይደለም ኢየሱስ እኮ እንደዚህ ብቻ አይደለምና እወደዋለሁ ልልስ ፈልግም ባሚቀድም ይደዛ ነው የወደደ ሰው ትዛዝ በጣም ይፈጽማል ኢን ኤሰንስ ትዛዞቹን እየፈጸምኩ ነው ብዬ ስለማላስብ በአብዛኛው ጊዜ ወደዋለሁኝ ብዬ ወደዋለሁ እኮ ግን መውደድ ትዛዝን መፈጸም ነው ብዬ አስባለሁ ብትወዱኝ ትዛዜን ፈጽሙ አይደል አንድ ጊዜ የሆነው ልንገር ጥፋት አጠፋው እንደ ልጅ ጥፋት እናጠፋለን አይደል እና ከአቅሜ በላይ ሆነብኝና ጌታ ሆይ ምለው ጠፋኝ እወድሃለሁ ብዬ ሳልጨርስ ትእዛዜን ጠብቂ ደስ በምትል ድምፅ በጣም በማይጎረበጥ በጣም በሚያጽናና ድምፅ ትእዛዜን ጠብቂ ብቻ ነው ያለብኝ
ወደዋለሁ ግን የመውደድ መግለጫ ትዛዙን መፈጸም እንደዚህ ብቻ አይደለም ብዬ ስለማስብ ነው። እንደዚህ ብቻ አይደለም ሁልጊዜ ይቀረኛል ብዬ ስለማስብ ያው ፕሮሰስ አይደለ እድገት ሁልጊዜ ይቀረኛል እሱ እንደፈለገ ይሁንኩለት ነው ብዬ አላስብም። ለዛ ነው ባይቀደመኝ ኢየሱስ ይሄንን ወደዋለሁ። እንግዲህ ተረከበኝ አይደል ኢየሱስ ክርስቶስ እንግዲህ እኔ በሄድ ይሻላችኋል። እኔ በሄድ ይሻላችኋል አስባል በአካል ከነሱ ጋር ነው አብራቸው ይበላል አብራቸው ይጠጣል መልካም ነገር እያደረገ ድውያንን እየፈወሰ ጋንንትን እያስወጣ እየሰበከ እያስተማረ አብሯቸው ያለ እኔ በሄድ ይሻላችኋል ብሎ እርፍ አስረክቧቸው ሄደ። እኔኮ ይሄ ኢየሱስ ከኔ በላይ ታደርጋላችሁ ምንድነው እሱ ያላደረገው ምንድነው ሳያደርገው ሄደው ስናራ ኳሊቲ አይደል ሰባ ኳንቲቲ እሱ ይሄደ እዚኛው ቦታ ሲኖር እዚኛው ቦታ አልነበረም በአካል ስለዚህ እዚኛው ሀገር ሲሄድ እዚኛው ቢታንያ ሲሆን አይደል ከዛ ደግሞ በገሊላ እንደዚህ ያደረገ እንደዚህ አሁን ሁላችንም ውስጥ ይሄ መንፈስ ቅዱስ አለ ሁላችንም ባለንበት ዓለም ሁሉ ይሄን ኢየሱስን መግለጥ እንችላለን ባለሁበት ቦታ ሁሉ ይሄ መንፈስ ቅዱስ የሚታይልኝ ይሄ መንፈስ ቅዱስ በጣም የሚደንቀኝ ነገር እኮ ነው ብዙ ሲያስመልጠኝ አይቻለሁ ለዚህ ነው አንድ ጊዜ ተነስ ወጣ አሁን ሂድ ሲለ አንዳንድ ኢንዋርድ ዊትነሶችን በጣም ጥቃቅን ድምጾችን ኢግኖር እናረግና እዛው ተቀምጠን እላች ላይ ታሪክ ሲሆንናል which is wrong የኔ ጌታ ደግሞ አሁን እንደዚህ እንደሚታሰበው እኔ በዚህ ምናምን ይያለ አይደለም አውቄው ነበርኮ ይላሉ መንፈስ ቅዱስ እንኳን ውስጣቸው የሌለ ሰዎች አውቃላችሁ ይሄን እንኳን እኛ መንፈስ ቅዱስ ውስጣችን ሆኖ የሚመራ የሚመከራል ጋይድ የሚያደርግ አንድ ጊዜ አቤት ውስጥ ቶቼ ይመጡና አብረን ነው ያደርነው ከዛ እነሱ ወጥተው ሳሎናቸው ነው ሜታ ቤት ቆይቼ አይ ቲንክ አርፍ ጀኔ ተነሳውት ነው እንዴስ አይኔ ነገር ልክሶታ አይኗ ላይ ቁጭ ብሏል አንደኛው ላይ ማለት ነው ሰራላንተ ለክ እንደዚህ ያለው